سلام ديرنا كوتشي بيسوتش لنا شرنا كوتشي في بارالو زارين بارس فيديو متشالو بزاري فيديو سلا برسنتيج بطل اي من غير لما يتر مكرا لما لت مزيكا متواتشو يتل اي وقت اي كوتشالو لمسالي كوتر يستا تشوان لزي لمسالي سينما بيتو كاباسيتي ام اسمات ونويلان لزم دمو يتغن يسوي سوس متوامسا ناتشو زيكا من هار ومبرو تايزو على بيرو اي بفرسن هي ماسكا متل يتبقى باتشو تشلال سلازي سنين سرالا ሁለተኛው تنيا ودمو هي نهار برسن ተያዘ ወይም እናንተ ጋር በተለያየ ስራ ላይ ሆናችሁ ይሄናል ፐርሰንቱ ስራ ላይ ሆኗል እንደዚሁም ደግሞ የመያዝ አቅሙ ወይም መስራት የነበረበት ይሄናል ቢሆን ምን ያህል ሰዎች ተገኝተዋል የሚለውን ጥያቄዎችንም አብረን እንሰራለን ማለት ነው ሌላው ደግሞ እዚህ ጋር የምትመለከቱት ለምሳሌ 35% ተይዟል እንደዚሁም ደግሞ የመጡ ሰዎች 400 ናቸው ይላል ማለት ነው በአጠቃላይ የሲኒማው አቅም ምን ያህል ነው የሚል ጥያቄ ማለት ማለት ነው ይሄንን አብረን እንሰራለን ሌላው ደግሞ እዚህ ጋር የምትመለከቱት ነው ለምሳሌ የተለያየ ቁጥሮች ይኖራቸዋል ከዛ ውስጥ እነዛን ደምራችሁ የነሱን ፐርሰንት ያወጣችሁ ለየብቻ ማውጣት ነው ለምሳሌ አረ ሙዚቃ 45 ቢሸጥ ፋንቱ 65 ቢሸጥ ከዲር ደግሞ 89 ያለ ወጣች ይከተላል ከዛ በፐርሰንት አሁን ከነዚህ ጋር ያወዳደረን ምን ያህል ፐርሰንት አንድ ሰው ሸጠ የሚለው ማውጣት እንችላለን ማለት ነው ሁሉንም እንዴት መስራት እንደምንችል አሳያችኋለሁ እዚህ ጋር ማደላችሁ የተለያዩ ቁጥሮች ተሰጥቷችሁ ያንድ ቁጥር ፐርሰንትን ብቻው ማውጣት እንዴት እንደምንችል ማሳያችኋለሁ ማለት ነው ከዛ በፊት ለቻናሉ አዲስ ሆናችሁ ሰብስክራይብ እንደዚሁ ይሄን ቪዲዮ ላይክ በማድረግ ብትጀምሩ ቻናሉን ትደግፋላችሁ ማለት ነው አሁን ቀጥታ ወደ ዛሬው እንሄዳለን የመጀመሪያው እዚህ ጋር የምትመለከቱት በጣም ቀላል ነው ማለት ነው ይሄኛው 500 አለን እዚህ ጋር አቴንድ ያረጉት ደግሞ እዚህ ጋር 350 አለን ማለት ነው ስለዚህ ፐርሰንቱን ለማውጣት ምንድነው የምታደርጉት ኢዚ ኳልቱ ትላላችሁ ከዛ እዚህ ጋር መጣና አቴንድ ያረጉት አሁን 350 ናቸው ማለት ነው ሲካፈል ምልክት ተነካላችሁ ለቶታላችሁ ማስቀመጥ ይቻላል እንዳልኳችሁ እናንተ ጋር የተለያየ ስራ ሊሆን ይችላል ማለት ነው ለምሳሌ እናንተ ጋር 350 ዕቃ ሸጣችሁ መሸጥ የነበረባችሁ ግን 500 ከሆነ ከዛ ውስጥ ምን ያህል ፐርሰንቱ ሸጠናል የሚለውን ቼክ መታደርጉበት ነው ማለት ነው ስለዚህ ለቶታሉ ወይም ለካፓሲቲው አካፍለዋለሁ ከዛ ኢንተር ላለው ማለት ነው እንደምታዩት 0.7 መጥቷል ይሄን ወደ ፐርሰንት እንዲቀየርላችሁ እዚች ጋር መጣችሁ የፐርሰንት ምልክት አለች እሷን ክሊክ ስታረጉ እንደምትመለከቱ 7% አጥቶልኛል እዚች ጋር መጣችሁ ወርታች ይሄዳችሁ ፐርሰንትን በቀጥታ ማግኘት ይችላልላችሁ እዚህ ጋር የምትመለከቱት ነው ፐርሰንት ማለት ነው ሌላው ደግሞ እዚህ ጋር የምትመለከቱት ነው እዚህ ጋር ፐርሰንቴጁ ተሰጥቷል 85% ወንበር ተይዟል ይያለን ነው የሲኒማው ካፓሲቲ ደግሞ 500 ነው ምን ያህል ሰዎች መጥተዋል ወይም አቴንድ አድርገዋል ይሄኛው ነው እዚህ ጋር ደግሞ የተጠየቀው ማለት ነው ስለዚህ ምንድነው እናረጋው ኢዚ ኳልቱ እንላለን አሁንም ከዛ በኋላ ፐርሰንቴጃችሁን እዚህ ጋር መጣችሁ ክሊክ ታደርጉበታላችሁ በመቀጠል ሲባዛ ታደርጉና ለካፓሲቲው ታስቀምጣላችሁ በካፓሲቲው ታበዙታላችሁ ከዛ ኢንተር ትላላችሁ ማለት ነው ከዛ እዚህ ጋር እንደምትመለከቱት ወደ 425 ሰዎች አቴንድ እንዳደረጉ እየነገረ ነው ማለት ነው እዚህ ጋር ደግሞ የምትመለከቱት አለ 35% አሁን ተይዘዋል እንደዚሁም ደግሞ 400 ሰዎች መጥተዋል ይላል ማለት ነው በአጠቃላይ ካፓሲቲው ምን ያህል ነበር የሚል ጥያቄ ነው ማለት ነው እናንተ ጋር ይሄም የተለያዩ ኬዞች ሊሆን ይችላሉ 35% ተቃሸታችሁ ሊሆን ይችላል በቃው ደግሞ በቁጥር ሲቀመጥ 400 ካሸታችኋል ማለት ነው በአጠቃላይ ግን አሁን መሸጥ የነበረባችሁ ዕቃ ስንት ነበር ቶታሉ አሁን እዚህ ጋር ማለት ነው ስለዚህ ኢዚ ኳልቱ ትላላችሁ በመቀጠል እዚህ ጋር የሰው ቁጥር አሁን የመጡት 400 ናቸው ማለት ነው ሲካፈል ታደርጉና ጋር 35% ይላል እንደምታዩት ለፐርሰንቱ ታካፍሉታላችሁ ከዛ ኢንተር ትላላችሁ ከዛ እዚህ ጋር እንደምትመለከቱት ካፓሲቲው ወደ 1142 አካባቢ እንደሆነ እየነገረኝ ነው ማለት ነው ሌላው ደግሞ እዚህ ጋር የምትመለከቱት ነው ለምሳሌ እዚህ ጋር እቃ የሸጡት ናቸው እዚህ ጋር ቀደም እንዳልኳችሁ ማለት ነው መጀመሪያ ምንድነው የምታደርጉት አሁን እዚህ ፐርሰንት ለማውጣት ቶታል ትሰራላችሁ ማለት ነው ይሄኛው በተለያየ መንገድ መስራት ይቻላል ሰምብዬ ልስራውኝ ከዛ እንደዚህ ቀንፍ ካረጋችሁ በኋላ ኢንተር ስትሉ እዚህ ጋር ከዛ 320 ነው ማለት ነው እነዚህ ሰዎች በአጠቃላይ እየሸጡ ፐርሰንቴጅ እያንዳንዱ ነው ከፈለግን ኢዚ ኳልቱ ትላላችሁ 45 እዚህ ጋር አለ ሲካፈል ትነካላችሁ ከዛ ለቶታሉ ማለት ነው ኢንተር ስትሉ እንደምታዩት 0.14 መጥቷል ይሄኛውንም ቀጥታ እዚህ ጋር መጣችሁ ወደ ፐርሰንት መቀየር ይቻላል ወይም እዚህ ጋር ቀደም እንዳሳያችሁ ወደ ፐርሰንት ቀይሩታላችሁ ማለት ነው ገይዛችሁ እንደዚህ መጎተት ትችላላችሁ ማለት ነው እንደምታዩት የሁሉንም እንደዚህ በፐርሰንት አስቀምጦልኛል ማለት ነው እዚህ ጋር አሁን እየመጣችሁ ቁጥራችሁን ብቀያየሩት ፐርሰንቱም ወዲያው እንደምታዩት አውቶማቲካሊ እየተቀያየረላችሁ ይሄዳል ሌላው ደግሞ እዚህ ጋር የምትመለከቷት አለች ለምሳሌ 45 አለ 56 እነዚያውን በጣም ቀላል ናቸው ፐርሰንት ብትጠየቁ አሁን ከመቶ ስለሆነ ምንድነው የምታረጉት ማለት ነው ኢዚ ኳልቱ ከዛ የተሰጣችሁን ቁጥር ለመቶ ስታካፍሉ በቀጥታ ፐርሰንቱ ታገኛላችሁ ማለት ነው ፎርማቱ ፐርሰንት ላይ ካልሆነላችሁ ቅድም እንዳሳየኋችሁ እዚህ ጋር እየመጣችሁ ፐርሰንት ማድረግ ትችላላችሁ
ስለዚህ ለዛሬ አስኩላችሁ ይሄን ይመስል ነበር ቪዲዮ ከተመቻችሁ ላይክ ማድረግ እንዳይረሳ እንደዚሁም ደግሞ እዚ ኢንስክሪን ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ እነሱን እንድታዩ ጋብዝኳችሁ አመሰግናለሁ በጣም ቻው